የገና ፋቡላ ተረት ተረት የላምበረት በበረቱ ውስጥ ለገና ባለ እርድ የተገዛ ባለ ትልቅ ሻኛ ኮርማና በንድፍ ላይ ያለ ጅምር ፍጥረት የሚመስል የጋሪ ፈረስ ጎን ለጎን ተጋድመው ነበር። ተኛ እንዴ ጋማህ ብዙ? አለ ኮርማው ወደ ወዳጁ ዞር ብሎ። የለም አልተኛውም ቦራ፣ አለ ጋማህ ብዙ። ምን ባክህ ይህንን ጥሬ አፍሼ አፍሼ ቁንጣን እንቅልፍ ከልክሎኛል። መቼም የኔ ጌታ ተሸክም የምደክም በልቼ የምጠግብ አይመስለው። ይገርምሃል ዛሬ የበላሁት ባቄላ በወፍጮ ቤት ቢያልፍ 10 ተጋሚ ነው ይወጣው ነበር። ኤዲያ ምን ነው በሞቴ ዋዜማ እንኳን ጉራህን ብትቀንስልኝ። ይልቅ ይህንን እንደ ድሃ ፍራሽ በጭድ የተጠቀጠቀ ሆድህን ከቀንዴ ግድም ዞር አድርገው፣ ኋላ በእንቅልፍ ልቤ ስወራጭ አጥፍቼህ እንዳልጠፋ። እኔ የምለው አለ ጋማህ ብዙ፣ እኔ የምለው ለምንድን ነው ግን ነገ እንድትሞት የፈረዱብህ? ነገ ዓመት በዓላቸው ነው ሲል መለሰ ቦራ። ዓመት በዓል ምንድን ነው? ጋማህ ብዙ ቀጠለ። ዓመት በዓልማ የሰው ልጆች በቀንድ ከብቶች ላይ የዘር ማጥፋት ወንጀል የሚፈጽሙበት ቀን ነው። ድንገት ኮርማውንም ፈረሱንም ዝምታ እንደ ቀንበር ተጫናቸው፣ እንደ ዝማም ለጎማቸው። ለመሆኑ ዘር ተክተሃል ሲል ዝምታውን ገፈፈው ፈረሱ። በልጅነቴ ስላኰላሹኝ አልወለድሁም። ቢሆንም ብዙ ተባዙ የሚለው ትእዛዝ ለእኔ በሌላ መንገድ ይፈጸማል። ነገ ረፋዱ ላይ ቅርጫ በተባለው የቅርምት ሥነ ሥርዓት 12 ቦታ ያባዙኛል። ወቸው ጉድ! እኔ እኮ ግርም የሚለኝ በሞት ድንበር ላይ ሆነህ እንኳን ተዘበት አለመመለስህ ነው። ሌላ ምን ማድረግ ይቻላል? አለ ቦራ። አንድ ፍጡር በዚች ዓለም ሲኖር በተቻለው አቅም ሁሉ መከራን ለማስወገድ መታገል አለበት። ይህንን ማድረግ ካልቻለ ደግሞ መከራን ለማዘግየት መጣር አለበት። ይህንን ማድረግ ካልቻለ ደግሞ መከራ እስኪመጣ ድረስ መደሰት አለበት ይል ነበር አጎቴ ነፍሱን ይማርና። አጎት አለህ? አለ ጋማህ ብዙ የቦራ አጎት ፍልስፍና ስላልገባው ነገሩን የተከታተለው መሆኑን ለማሳየት ያህል። ነበረኝ፣ ቀጠለ ቦራ። ሻኛው እንደ ተራራ የከበደ ዳልጋው ጉንጉን አበባ መስሎ አንገቱ ላይ ያዥረገደ እንዴት ያለ ማለፊያ አጎት ነበረኝ። ከዕለታት አንድ ቀን ከብዙ ሰንጋዎች ጋር ወደ ጃፓን በመርከብ ሲጓጓዝ ህንድ ላይ ሲደርስ አምልጦ ይጠፋል። ህንዶች የከብት ሥጋ አይበሉም ሲባል ይሰማ ስለነበር ኒው ዴልሂ በሚገኘው የቡዲስት መነኩሴዎች ቤተ መቅደስ ጥገኝነት ለመጠየቅ አድፍጦ ይጠባበቅ ጀመር። አይ ዘዴ! አይ ብልሃት! አይ ጭንቅላት! ጋማህ ብዙ አዳነቀ። ዘዴውስ ዘዴ ነበር፣ ግን ምን ዋጋ አለው? ለሁለት ወራት ያህል በህንድ ነፃ መሬት እንደ ልቡ ሲፈነጭ ከኖረ በኋላ ኤዲያ! ኧረ ተወኝ ወንድሜ። ምን ነው አርጅቶ ሞተ? በየትኛው ዕድሉ? ጥቂት ጊዜ ከቆየ በኋላ በህንድ የኢትዮጵያ ኤምባሲ ሠራተኞች አግኝተውት በትንሣኤ በዓል በአሰቃቂ ሁኔታ አረሸኑት። ሃይ ጉድ! ለነገሩ ኢትዮጵያዊ ከማምለጥ ምሪቱን ማምለጥ ይቀላል ይባላል። ጋማህ ብዙ ለመጀመሪያ ጊዜ ተፈላሰፈ። ዝምታ ተመልሶ በመካከላቸው እንደ ቁራኛ ገባ። ከሸራተኑ ጣራ የተነሳ ርችት ጨለማውን ግዙፍ ቢራቢሮ አስመሰለው። ወዲያ ማዶ ካለው ደብር ማጉያ ድምፅ በኦላነ ምድረ የሚል የምስባክ ዝማሬ ይሰማል። ኮርማው ለራሱ ማነብነብ ጀመረ። ዛሬ ሕያው ብሆንም ነገ ዱለት ነኝ። ለሕይወቴስ ምን መታሰቢያ አላት? ቤቴ በረት መቃብሬም የሰው ሆድ ነው። ቦራ እዚህ አርፏል የሚል ጽሑፍ ቦርጩ ላይ የሚነቀስልኝ ሆዳም እንኳ የለም። አዎ የተፈጥሮ አድልዎ ሰለባ ነኝ። አማልክት ለፍጡራን የጦር ዕቃ ባደሉ ቀን የእኔ ቅድመ አያቶች ክራንቻና ጥፍር ተከፋፍሎ ካለቀ በኋላ ዘግይተው ደርሰው ከአዳኝ የማያስጥል ቀንድ እንደ ቆብ ደፉ። ነገ ዓመት በዓላቸው ነው ብለኸኛል፣
ተቀበለ ጋባ ብዙ። ምን አልባት አመት ባላቸው ከናንተ ታሪክ ጋር የተገናኘ ነገር ይኖር ይሆን? ቆርማው ለጥያቄው መልስ ሳይመልስ የበረቱን በርበት ካዜ ሲመለከት ከቆየ በኋላ የሚከተለውን ተረከ። የዛሬ 2000 አመት ግድም የሆነ ታሪክ ልንገርህ። ምንጅላቴ ከባለንጀሮቹ ጋር በረት ውስጥ ተኝቷል። ኩለለሊት ሆኗል። ጨረቃዋ የኩበት ፍም መስላ ሰማው ላይ ትነዳለች። በዙሪያዋ የከበባት ብርቱካንማ ብርሃን ከድቅድቁ ጨለማ ተነጥሎ የተጠረጋው ድማ ይመስላል። ነፋሱ አይነፍስም። ዛፎች በመሚ የደረቁ የግብፅ አስከሬኖች መስለው ከሩቅ ተገትረዋል። ምንጅላቴ ቀን የበላውን እያመነጀከ ስለ ስነ ፍጥረት ምስጢር ሲመራመር ከበረቱ ጉበል ላይ ውልብ የሚል ጥላ ተመለከተ። በጉዞ የተዳከመ የሚመስል ይሁዲ ሽማግሌ አህያ እየጎተተ ብቅ አለ። በአህያው ላይ አንዲት የተሸፋፈነች ነፍሰ ጡር ሴት ተቀምጣለች። ሽማግሌው ደግፎ አወረዳትና እየተጣደፈ በበረቱ ውስጥ የነበረውን ጭድ ጎዝጉዞ እንድትጋደም አደረገ። ሴቲቱ በተጎዘጎዘ ጭድ ላይ ጋደም ብላ ብዙ ከተወራጨች በኋላ በእግሮቿ መሃል የሕፃን ልጅ ጩኸት ተሰማ። ከጥቂት ጊዜ በኋላ በእናቱ ዕቅፍ ውስጥ ያለውን ሕፃን የሌሊቱ ብርድ ያንዘፈዝፈው ጀመር። ይህኔ ምንጅላቴና ሌሎች ኮርማዎች ጥጆችም ሳይቀሩ ከበው ሙቅ ትንፋሻቸውን አዋጥተው እንደ ጋቢ ያለበሱት። ያ ሕፃን ነገ ልደቱ የሚከበርለት ኢየሱስ ኖሯል። ታዲያ ምንጅላቶቻችን በዚያች ሌሊት የዋሉለትን ወለታ የሚከፍለው ዘር ማንዘራችንን ለጅምላ ጭፍጨፋ አሳልፎ በመስጠት ነው? ምን ትለዋለህ? ይህን ፍርድ ጋማ ብዙ ጋማ ብዙ ተኝቶ ነበር። ለነገሩ ባይተኛም ይህንን ጥያቄ መመለስ የሚያስችል ልቦና